مسكن فافي ዛሬ ወጣለች ተብሏል እንግዲህ ሂደቱን አብረን እናያለን ልጇ ግን አሁንም ጀመር ትንሽ ህክምና ሳይስፈልጋት አይቀርም ግን እሷ በጥሩ ሁኔታ ላይ ስለምትገኝ እንትኑ ሆስፒታሉ በራሱ ፍቃድ ለቋታል ማለት ነው እግዚአብሔር ይመስገን እሷ ተሽሏት ልጇን እንትን السلام عليكم ورحمه الله وبركاته ወድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ ደህና ናችሁ ወይ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን እንግዲህ እንደሰማችሁት መግቢያ ላይ ሙሉውንም አስገባላችኋለሁ ቪዲዮውን እስከመጨረሻው አይታችሁ ሼር ላይክ ሰብስክራይብ ማድረጋችሁ እንዳትረሱ ለፋፊ ለተጨነቃችሁ ላሰባችሁ ሁሉ አልহামዱሊላህ ዛሬ ከሆስፒታል ወጣለች ልጇ ግን ያው ልጇን አልተሻላትም ልጇን እንድትንከባከብ ሆስፒታሉ ለቋታላሉ እንግዲህ አልহামዱሊላህ ይሄ ትልቅ ሰርፕራይዝ ነው እነስ ለመናገር በጣም ነው ደስ ያለኝ ብዙዎቻችሁ ተጨንቃችኋል ብዙዎቻችሁ ስለፋፊ ተጨንቃችሁ እያሰባችሁ በዱአችሁ ላገዛችኋት ሁሉ አላህ Subhanahu Wa Ta'ala ኸይር ጀዛችሁን አላህ ይክፈላችሁ እንግዲህ ልጇንም አላህ ሙሉ አፊያዋን መልሶላት በሰላም ለሀገራቸው እንዲበቁ ብቻ ዱአ አድርጉላቸው እናትዬ ይኸው ፋፊ ተሽሏት ወጣለች አሉ ቪዲዮውን ላስገባላችሁና መስገን ፋፊ ዛሬ ወጣለች ተብሏል እንግዲህ ሂደቱን አብረን እናያለን ልጇ ግን አሁንም ጀመር ትንሽ ህክምና ሳይስፈልጋት አይቀርም ግን እሷ በጥሩ ሁኔታ ላይ ስለምትገኝ እንትኑ ሆስፒታሉ በራሱ ፍቃድ ለቋታል ማለት ነው እግዚአብሔር ይመስገን እሷ ተሽሏት ልጇን እንድትንከባከብ ለቋታል ምክንያቱም ያው ልጇ ትንሽ ጉዳት ደርሶባታል ማለት ነው እሱን እንግዲህ አብረን ያለን ወደ ሀገሯ የምትሄድም ከሆነ በሰላም ወደ ሀገሯ እንሸኛታለን እንዲሁም ደግሞ ልጇ ህክምና የሚያስፈልጋት ከሆነ አብረን እናያለን ማለት ነው ለሁሉም ፋፊ ሰላምናት ለምትጠይቁ ሰዎች ዱአ አድርጉላታ ሰላም ጤና ይስጥልኝ እንዴት አመሻችሁ ሰላም ነው እግዚአብሔር ይመስገን ደህና ነኝ በጣም ብዙዎቻችሁ ፋፊ እንዴት ናት ምን ደረሰች እያላችሁ እየጻፋችሁልኝ ነውና እግዚአብሔር ይመስገን ፋፊ ዛሬ ወጣለች ተብሏል እንግዲህ ሂደቱን አብረን እናያለን ልጇ ግን አሁንም ጀመር ትንሽ ህክምና ሳይስፈልጋት አይቀርም ግን እሷ በጥሩ ሁኔታ ላይ ስለምትገኝ እንትኑ ሆስፒታሉ በራሱ ፍቃድ ለቋታል ማለት ነው እግዚአብሔር ይመስገን እሷ ተሽሏት ልጇን እንድትንከባከብ ለቋታል ምክንያቱም ያው ልጇ ትንሽ ጉዳት ደርሶባታል ማለት ነው እሱን እንግዲህ አብረን ያለን ወደ ሀገሯ የምትሄድም ከሆነ በሰላም ወደ ሀገሯ እንሸኛታለን እንዲሁም ደግሞ ልጇ ህክምና የሚያስፈልጋት ከሆነ አብረን እናያለን ማለት ነው ለሁሉም ፋፊ ሰላምናት ለምትጠይቁ ሰዎች ዱአ አድርጉላታ እንግዲህ ፋፊ እንደሰማችሁት ነው ባለፈው እንግዲህ ሁላችሁም ታውቃላችሁ የመኪና አደጋ ደርሶባቸው ባሏን ወዳው እስር ቤት እንዳስገቡት ፋፊ ደግሞ በጽኑ ህሙማን ክፍል ውስጥ እንደነበረች ከነ ልጇ ሁላችንም ሰምተን በጣም አዝነን ነበረ አልহামዱሊላህ ለአላህ ምንም አይሳነው ይሄው በአንድ ወርዋ ተሽሏት እንግዲህ አልহামዱሊላህ ልጇን እንድትንከባከብ ሐኪም ቤቱ በነጻ ለቋታል ማለት ነው ይሄ ደግሞ ትልቅ ሰርፕራይዝ ነው እነት ለመናገር ማንንም ፋፊን በዚህ ልኩ እንደዚህ ትሆናለች ብሎ ያሰባል ነበርም ሁላችንም ስጋት ላይ ነበርን ዛሬ ግን አልহামዱሊላህ ትልቅ ሰርፕራይዝ ነው እነት ለመናገር والله መሲም በጣም ነበር መከታተላት በተለይ ስለፋፊ ጉዳይ ማለት ነው እና አልহামዱሊላህ ይሄንን ደሞ ሙፋጃ ስለአረገችልን በጣም ደስ ብሎኛል ቀጣይ ደሞ ከነ ልጇ ከነ ባለቤቷ እንደ ድሯቸው አንድ ላይ ሆነው የምናያቸው አላህ ያርገን ልጇንም ደሞ አላህ ያርግላት እንግዲህ አንዱ ተሽሏታ ልጇ ደራናት ልጇ ትውጣ ብሏል ዶክተሩ ምናምን ጅኒ ገለመኔ አቤት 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 የኛ ሀበሻ ለወሬ መሮጡ አሁን አስቡ ልጇ ገና አልተሻላትም አሉ ገና እንትን ህክምና ያስፈልጋታል አስባችሁታል ልጇ አልወጣችም እሷ ወጣች እንግዲህ ይሄ ውሸት ነው ማለት ነው አራቱ አሹተው ግን በተለይ እንደዚህ በታመመ ሰው በሞተ ሰው የውሸት ዘገባ እያወጣችሁ እኛንም አታወዛግቡን
እና ለማንኛውም ህይወታቸው ብቻ መኖሩ ትልቅ ነገር ነው። ባልየው ያው እስር ቤት ነው። ፋፊ እንግዲህ አልহামዱሊላህ ይሄ ትልቅ ነገር ነው እና ትላንትናና ከትላንት ወዲያ እንደ አዲስ የሆነ ቪዲዮ ሲንሸራሸር ሳይ ወላይ በጣም ነበር የደነገጥኩት። ግን ሳይው ደግሞ የቆየ ነው። ምክንያቱም የፋፊ ልጅ መንግስት ሊወስዳት ነው፣ መንግስት ሊወርሳት ነው ምናምን ምናምን ብለው የሚቀበላት ጠፋ፣ ፈርሞ የሚያወጣት ጠፋ እየተባለ ብዙ ነገር እየተወራ ነበረ እና አልহামዱሊላህ ፋፊ ይኸው ልጇ ከራሷ እንድትሆን ተፈቅዶላታል ማለት ነው። ራሷን በጥሩ ሁኔታ ላይ ትገኛለች። ልጇን መንከባከብ የምትችልበት አቅም አላት ማለት ነው። አልሐምዱሊላህ እና ሁላችሁም በዱአችሁ አስቧት። የልጇ ነገር እንግዲህ ያሰጋል መሰለኝ። ብቻ አላህ አይለያት ከልጇ። አላህ ሱብሃነሁ ወተዓላ ልጇንም አፍያ መልሶላት በሰላም ታቅፋ ወደ ሀገሯ የምትገባ አላህ ያርጋት እላችኋለሁ። ሁላችሁም በዱአችሁ አስቧት። ወላሂ እኔ የምናገረው ራሱ ጠፋብኝ፣ ምክንያቱም ከደስታ እንትን ያለ ማለት ነው። ፋፊ ራሷን አታቅም፣ ራሷን ስታለች የምትናገረው እውነት ለመናገር አታቅም ነበረ። ብቻ አልሐምዱሊላህ ከፋፊ ደግሞ የነበረችው ልጅ አላህ ሱብሃነሁ ወተዓላ ኸይር ጀዛዋን ይክፈላት። ትናንትና ራሱ ላይቭ ላይ ገብታ ነበረ እርጎ ማለት ነው እና ፋፊ ቁርአን ቅሩ እያለቻችሁ ነው ምናምን ስትል በጣም ደስ አለኝ። ወላሂ ብላይቭ ላይ ገብተው የሚያወሩትን ሰዎች ፋፊ ቁርአን ቅሩ እያለች ነው ቅሩላት እስቲ ሱራ የምትችሉትን ስትል በጣም ደስ አለኝ። ያ አላህ አልኩኝ እና ይኸው ዛሬ ደግሞ ወጥታለች የሚባለው ተሰማ። ሁላችሁም እንኳን ደስ አላችሁ እላችኋለሁ። አንዲት እህታችን ደግሞ ከደረጅ ላይ ወጥቃ ድንገት ራሷን አዙሯት ወጥቃ እንትን ብላለች። እስቲ እሷን እንያት። የሰው ልጅ እንደዚህ ነው፣ በደቂቃዎች ውስጥ ነው የሚለዋወጠው። አላህ ይጠብቅን ከድንገተኛ ነገር። ከዛ አዞረኝ እና ወደ 2 ሰዓት ነው ፌንት ነቀልኩት ማለት ነው። 2 ሰዓት ነው ፌንት ነቀልኩ። አይ የሰው ሀገር ኑሮ አንድች ቀን ሳንደሰት ነብሳችን ይወጣል። አንድች ቀን ሳንደሰት እኛ የመዳን ከሆኑ አንድች ቀን ሳንደሰት በውስጣችን እኮ ሁላችንም ቁስል እኮ አለን። ዝም ብዬ ነው የምስቀው፣ ዝም ብዬ ይስቃለሁ፣ ይጫወታለሁ። ግን ውስጤ የማወጣ ቁስል ነው አለብኝ። ቁስል በጣም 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 ነገር የማልጨርሰው ቁስል ነው አለብኝ። 2 ሰዓት ከተቀየ ሴትዮም ስራ አልሄደችም። እኔ ፌንት እንትን ብዬ ከዛ ተነስቼ ትንሽ ስረጋጋ ነው ስራ ሄደችው ማለት ነው እና ሄደችና ቤቱን አጸደነ። ቢጎምስ ስል የሆነ ትንሽ ደረጃ አለችኝ፣ የቤት ትንሽ ደረጃ አለችኝ። ደረጃ እንደዚህ በልብ ነው ወደኩ። ሆዴን ትንሽ ተመትቻለሁ። ሆዴ እንደዚህ የእንትን ነካው፣ እንደዚህ ትንሽ ከጡቴ ታች ማለት ነው እና እሱን ከፍቼ ማሳት አልችልም። እጅን አይታችኋል፣ ግን ይሄ ሁሉም ነው እንደዚህ የተቆረጠው። ይሄ ደግሞ እስከዚህ ድረስ ተሰርተዋል ማለት ነው እና ብቸኝነት የሰማኝ ዛሬ ነው። ወላሂ የሰው ሀገር ብቸኝነት የሰማኝ ዛሬ ነው።